ያኮራኛል ሁሌም ያኮራኛል ፍቅርሽ ያኮራኛል ታሪክ ስናሽ ወገና ባህል ሁሌም ያኮራኛል የትም ብሄድ የትም ፍቅርሽ እንደጥላ ይከተለኛል ጎንደር ያንቺ ዝና አናስተኛ ታበረ አናስተኛ ታበረ ደና ነው ደናደሩ ደና ነው ታበረ በተረፈ ደና ነህ ደና ነኝ አታብክ ደና ሰንታ ዘመሩል ደና ነው ደና ነኝ አታበረ አታበረ አቤት አሁን ለመሆን ወደ የት ነው ግን አይኔማ ወደ ነቀስ እንዳይበላብኝ ኬሚካል ገዝቼ ልመጣ ነው አራራ እንዲያው በመክ በሚካል እንዲያው አንተ እንዲያው በቀሎ ልታሽ ነው ልጆች እንዲያው አታስብም እንዴ ለእንዴ ለማሸት ይችላል አዎ ኬሚካልን ገዝቼ ከነቀስ ለማትረፍ ፍላጎት አለኝ ግብርና ያመጣልን ማዳበሪያ አለች እሷ ንቀስም ትከለከል በእሷ መጠቀስ ይገባና ሲገባ አንተ ለምን በዚያ በመር ተቀማለህ ምኑን አመጣኸው ደግሞ ይህንን ነገር ምን አመጣኸው አሁን በፊት ምንጠቀመው ይህ ነው አሁን ግን ምን አይነት መጦ ነው የነቀዝ መከላከያ ጆንያ ምትባል ማዳበሪያ ግብርና ባሰማረለን እስካሁን ድረስ እኔ ምንጠቀምባት በሷ ነው በሷ መጠቀም ሲገባ አንተ በመርዝ እንዴት ይህን መጠቀም ቻልህ ለወደፊቱ ይህን ብታደርግ አንተ ዘለቄታ ይሆናል በዚህ ምንጠቀም አረ ደግሞ ጆንያ ከነቀዝ ደግሞ ይከላከላል አይማይመጣ ጉድ የለም አበል ወደ ቤት ንርና መከላከያው ማዳበሪያ ላሳይህ ንቀዝ መከላከያው ማዳበሪያ ያሳያለሁ ለወድኝም አሁን ልቆጥርህ ያን አይተህ እንድትጠቀምና ለአንተም ዘበን እንድተር ያሳያለሁ እሺ እንሂድ እሺ በል አሳየኝ መልካም እንግዲህ አታመንክም እንግዲህ ንርና ላሳይህ ወደ ቤት በጣም ጥሩ ዘራ ዳሳሽ እንዴት አደር እግዚአብሔር ይመስገን ደህና ዋላችሁ አደራችሁ ጓዳበረ እግዚአብሔር ይመስገን ደህና ጥሩ ስራ አዘሻል አዎ ዘላን ጥሩ ስራ አላ ጥሩ እንጂ ጥሩ ይኸውላ ታበረ የነቀዝ መከላከያ ያልኩ ዮንያ ማዳበሪያ ያትል ችናት ይወል ያትል ችናት ይወል ይህ ማዳበሪያ ከነቀዝ እንዴት ይከላከላል ይወል ነቀዝ የሚከላከለው ማይ በውስጥ ሁለት ላስቲክ አሉት በውጭ አንድ ማዳበሪያ አለው ይኸውል እነዚህ ላስቲኮች ሲቋጠሩ አየር በማሳጣት ነቀዝ እንዳይፈጠር ያደርጋሉ ታብጅ ሁለት ላስቲክ አለው ብለኛል ሲ ለማንኛውም ሲ አሳየኝ ይኸውል ላስቲኩ እንዴት አድርጋ አሳይ ያልከው ነቀዝ የሚከላከሉ ላስቲኮች ሁለት ያሉ አንደኛው ይኸውል ይሄ ነው አየር የሚያሳጣው ሁለተኛው ይሄ ነው አየር ማሳጣ ሶስተኛው ይሄ ነው ለካኒ ላስቲኮች ናቸው ከነቀዝ የሚከላከሉ እኔማ እንደዛኛው እንደ ድሮ ማዳበሪያ መስሎኝ ጋሻ በረስታውን ድረስ ለካ አልተጠቀማችሁትም እኛ ሆይ ሆነታይ ብዙ ጊዜ ሁለት አመታችን ኑሮ የምንጠቀምበት እንጀሮውም ሌላ ነው ማጨራው ሌላ ነው ስንበላውም ሌላ ነው ለካ ስታውን ትጎዳላችሁ መድኃኒቱን ትተን በዚህ ምንጠቀም መድኃኒቱን ግብርናዎች መጣው ስላስተማሩና በዚህ ነው የተጠቀም ነው አቶ አብጅ እስቲ አጠቃቀሙን አሳየኝ ይኸውላ ታበረ ይኸውል ላስቲኮችን የመጀመሪያ ምን እናደርጋለን ቀዳዳ ለመሆናችን ለማረጋገጥ ይኸውል ይኸውል እያደረግን ሳወጣ ካለን በኋላ ይህን እናደርጋለን ይኸውል እነዚህ እንዲህ አድርገን ታየናቸው ቀዳዳ ያለመኖራቸው ያረጋግጣል ቀዳዳ ከሆነ ግን አይሰራም ለማረጋገጥ ይሁን ቢያዝ ማየት ነው ግን ላስቲኮች አሁን ደግሞ ለማረጋገጥ ይኸውልህ አነሳችን ደግሞ ለማረጋገጥ እንደምን ያደርጋለ ይኸውልህ ይኸውልህ ይኸውልህ
ይሄ ራሱ ያለ መቀደሩን ምልክት ያሳያል። አሁንም በቀሎ እንግዲህ መክተት ነው። ደበረ ይኸው ለሪፋው ጥሩ ሆኖ እየለቃቅም ተመጣ አስተ እየለቀም እያየው ነው። እንደገና መድረቅ ማለበት አባበረ እያየ ጥሩ ነው። ባለቤቴ እንደነገረች ይሄ ሪፋ ይዘራል፣ አበቅ እንዳይኖረው ይደርቃል፣ ቆረቆ እንዳይለቀማል፣ አፈር ይለቀማል። ከተለቀመ በኋላ ጥዳር ከጠዳ በኋላ ወደ ማዳበሪያ እንከታለን። እሻውን በቀሎ እንዴት አድርጋችሁ ነው የምትከቱት? አባበረ ይኸው ለአከታተሉን ለማሳየት ያሳይና ይወደ ይሄ እቺ አንደኛ ፕላስቲክ 2 ኪሎግራም ሪፋ ያልባታል። በቆሎ ያልባታል። ከዚያ በኋላ ከላከላ ያለራስበት እዚህማ አዲስ ይሆናሉ። እቺ 2 ኪሎግራም በቆሎ ፕላሳ ለመስተካከል እቺ ራፋ ተካከለ እንድትሆናለች። ይኸውልህ እቺ ይያዝ ነው መኮለተኛ ፕላስ ነው ወንድ እና እናስተካክላታለን እናገባታለን። እችን ለማየት ይኸውልህ እንኳን ላሳይ ይህን ምትቀበል ይኸውልህ። ይሄ ደግሞ በደንብ ተካከለ። ከዚህ እናገባታለን። እችን አግባ አሳየው ነው ያው ነው አሁን ጥሩ እንዳይሞላ ትክክል አሁን እንዳያሳስር በደንብ ያዘን እናደርገው። በጣም ጥሩ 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 ነው። እንግዲህ በቃ ማሰር ነው። ይኸውልህ አታበረ ያው አትሳሰሩ ምንም ሁሉ አለ መታሰሩ የስጠኛውን ፕላስቲክ ይኸውልህ መጀመሪያ አየር እናስወጣለን። እየሳሰጣን በኋላ እናስወጣን አየር ነፍራለን። መሰራው ስጥ ይመል ይሄ ሁሉ ሁለተኛው ደግሞ ይሄ ወደ ምን ይሆናል? ይሄ ወለ አሁን ይጠራነካል ይሄ ነው ማለት ነው። አሁን አየር ማውጣት ለምን ማውጣት ለምን ማውጣት
ይበል ይሄን አየር አወጣለ ወለ ማፍራነ ለ ያ ትግልሽ ነው ታው ማፍራለ ይሁን ከዛ በኋላ ይታሰራሉ እንዴ መታሰር ነው ወለ ወደም ባለ ወለ ያው ያው ሶስተኛው ደግሞ ተባበረ ወለ ይሄ ደግሞ ለመጥፋት ደግሞ ሶስተኛው ማዳበረ ዋናው ነው አየን ደገባ ጥርሶ ይከላከሉ ወለ ደግሞ ይመጣለ ይሄን ይሆነ ያለ ይሆነ ወደ ምጣጣ ይሆነ ያለ ይሆነ ያለ ያለ በደንብ ነው አዎ ለዛ ያየ ወይ ነው ያየው ነው አየው በደንብ ነው ማየው በደንብ ነው ማየው አዎ ይሄ ነው መጠቀም ያኛም ተቀምጠን በዚህ ነው እንዴ ጉበዛ አይደለ ነው ወደዚህ ግን አንተ እንድታስተውሉ አዎ ሂደት ተሰጣለህ አንተ የግብርና ባለሙያ ነው አስተምሮሃል አዎ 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 በጣም ያኛ ግብርና ነው ያለ ግብርናኛ ወራዝ ነው ያው ጨርሰን እንግዲህ ሳበች አረ ይገርማል በጣም እንደግሩም ደስ የሚል ነገር ነው ይሄን እንግዲህ እንዲሆን ተዘጋጅቶ ተቋጠረ እንጠቀም በምንል ጊዜ በመቼ ጊዜ ነው የምንፈታው ነበረ አሁን ይህንን በደንብ አሰራርተነዋል ስለዚህ ግን ወር ይቆያል ከአንድ ወር በኋላ ግና ለመጠቀም ስፈልግ አየሩን አስወጣና ከዚያ በኋላ ትቀንሳለህ ከዚያ በኋላ መልሰህ ደግሞ እንዳየው እንደ እውነት ሳሰጥ አስረት አስቀምጠዋል ባዳብ አሁን እኔ አዘጋጅተናል ዝግጅቱንም እኔም እየተረዳሁት ነው በጣም ደስ ይላል በጣም ደስ ነው የሚነገር አቀማመጡ እንዴት ነው ታበረ አደራደሩ አሁን እንደምነግር ጥንቃቄ አስፈልጋል ጥንቃቄው ከግድግዳ አንድ ክንድ ማለት ከመሬት ደግሞ አንድ ክንድ ከፍሎ መቀመጥ አለበት ከዚያ ሹል ነገሮች እንዳይወጋቸው ጥንቃቄ መሆን አለበት አብይ እቺ ነገር ከምን ማገኛት አታበረ ይሁን እቺ ነገር ምታገኛት ከግብና ባለሙያዎች ብትመካከር ደ ታገኛታለህ ትርፋለችና ለጊዜው ወስደህ ተጠቀም ስትገዛ ትሰጠነናለህ አመሰግናለሁ ታባረ አሁን መንገድ አግኝቼ አንተ ነህ እኔ ጋር ተገናኝተህ ዛሬ ይሁሉ ነገር አይተህ ተሳትፎ አይተህ ስልጠና ወስደህ ዛሬ ጥዋይታለናል ለወደፊቱም አንተ ያሉትን በአንተ ያሉትን እንድታሰምራቸው ጥንቃቄ እንድታሰምራቸው ምን እንድታደርግ በጣም አመሰግናለሁ እኔም አመሰግነው ወደ ገበያ ሂጄ ኬሚካል ምገዛ ወደ ገበያ ሰድ ና ተመለስ ብለ ወዲህ መልሰህ በጣም ጥሩ ትምህርት ስላስተማርከኝ አመሰግናለሁ ደናው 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 በሸርቅ ተመለ ደናው ያው በዛሬው ለስ እንደተከታተላችሁት ከአቶ አፕሽ ክብረት ስለ ፒክስ ቀረጥ የነቀዝ መከላከያ መዳበሪያ ማለት ነው ጥሩ የሆነ ግንዛቤ እንዳገኛችሁ ወይም ተሞክሮ እንዳገኛችሁ ተስፋ እናደርጋለን ዋናኛነት ፒክስ ባግ ቀረጥ የምንጠቀማት አንደኛ ከኬሚካል ነጻ የሆነ ሰብልን ለመጠቀም ይሄን ስናደርግ ደግሞ አንድ ሰው ከኬሚካል ነጻ የሆነ ሰብልን ተጠቀመ ማለት ወይም ህልን ተጠቀመ ማለት ራሱንና ቤተሰቡን ጤንነቱን ተጠበቀ ማለት ነው። እቺ ፒክስ ባግ የምትባለው ለአንድ ወር ያህል መፈታት የለባትም ዝም ብላ መቋጠር አለባት ከዛም በኋላ ሰብሉ ሳይነቅስ ለሁለት አመት አገልግሎት ትሰጣለች በፒክስ ባግ ወይም በፒክስ ቀረጥ የተሰረ ሰብል ማለት ነው። ስለዚህ ፒክስ ባግ ከኬሚካል ነጻ ናት ከአካባቢ ብክለትም ነጻ ናት ማንኛውም አርሶ አደር ወይም ህብረተሰብ እቺን ፒክስ ባግ በመጠቀም
የራሱን የቤተሰቡን እንዲሁም ያካባቢውን ጤንነት መጠበቅ ይችላል ማለት ነው። ቺንፒክስ ባግ ወይም የነቀዝ መከላከያ መዳበሪያ ስንጠቀም በዋናኝነት ማድረግ ያለብን ነገሮች ወይም መረሳት የሌለባቸው ነገሮች፣ አንደኛው የትግበራ ነጥብ መሆን ያለበት ስቀረጢቱ ሁለቱ የውስጠኛው ሁለቱ ፕላስቲኮች ያልተቀደዱ መሆኑንና አየር የማስገቡ መሆኑን ማረጋገጥ። ሁለተኛው የትግበራ ነጥብ የሚሆነው ከ1 እስከ 2 ኪሎ ግራም የሚሆነውን በቀሎ ወይንም ሌላ ሰብል ሊሆን ይችላል፣ ያንን ከመጀመሪያው ፕላስቲክ እንከትና እናመቻቻለን። ሲቀጥል ከሁለተኛው ፕላስቲክ እንጨምራለን። ከዛ ከ3ኛው ከመዳበሪያው ከተል በደንብ እናስተካክልና እናስቀምጣለን ማለት ነው። 3ኛው የትግበራ ነጥብ የሚሆነው የፒክስ ባጉን አፉን እንሸበልለዋለን ወደታች። ይህም የምናደርግበት ምክንያት ለምንድን ነው? አንደኛ እህሉን እየጠቀጠቅን ስንሞላው በደንብ እንዲሞላ ያደርጋል። ሁለተኛም ደግሞ አየር ከውስጡ እንዳይኖር ለማስወጣትም ስለሚጠቅመን ይህን ሁሉ ጊዜ መጠቀም አለብን ማለት ነው። ደም ስናደርግ እህሉ በደንብ የተበጠረ ከባድ ነገር ነጻ የሆነና የደረቀ መሆን አለበት። አራተኛው የትግበራ ነጥብ የሚሆነው እህላችን በደንብ ከሞላን በኋላ 100 ኪሎ ግራም ነው የምትሞላው፣ ከዛ መብለጥ የለባትም። ይህን ካደረግንም በኋላ የመጀመሪያዋን ፕላስቲክ በለስላሳ ገመድ ሹል ባልሆነ ነገር ፕላስቲኳን በማይቀድ ገመድ እናስራለን። ሲቀጥል የሁለተኛዋን አየር አለመኖሩን ቸክ እያደረግንን እዛም 3ኛዋን ማሰር አለብን ማለት ነው። 5ኛው የትግበራ ነጥብ እንደዚህ እህላችን ካሰምን በኋላ ከዛ በኋላ ስለ አደራደሩ ነው። አደራደሩ መሆን ያለበት ከመሬት ከፍ ማለት አለበት በ50 ሴንቲሜትር፣ እንዲሁም ደግሞ ከግድግዳውም 50 ሴንቲሜትር መራቅ አለበት። ይህ ማለት ያው ለቁጥጥር እንዲያገለግለንና ከምስጥና ከአይጥም እንድንቆጣጠረው ያገለግለናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። Thank you.